ሰላም እንዴት ናችሁ? በዛሬ ቪዲዮ የቀረንን እናያለን ታይፕስ ኦፍ ቬክተር የሚለው ቶፒክ ላይ የቀሩንን ስንት አይነት ቬክተሮች አሉን የሚለውን እናያለን ማለት ነው በዛሬ ቪዲዮ። ኦኬ ስለዚህ ወደ መጀመሪያው ስመጣ መጀመሪያ የምናየው ታይፕስ ኦፍ ቬክተር ላይ ያው የተለያዩ አይነት ቬክተር አለን። በናል ቴክስት መሰረት ነው የማቀርበው። የመጀመሪያው የሚሆነው ፖዚሽን ቬክተር እንለዋለን። A positive vector represents the position of an object in relation to another point ነው የሚል። ስለዚህ የአንድን ኦብጀክት መገኛ ከሌላ ፖይንት አንፃር መግለጽ ፖዚሽን ቬክተር እንለዋለን። ጀስት ለምሳሌ this is your house እንበል፣ ቤታችሁ ይሄ ነው እንበልና this is your school ትምህርት ቤታችሁ ደግሞ ጀስት ይሄ ነው እንበል። ስለዚህ the distance from ከቤታችሁ ከናንተ ቤት እስከ ትምህርት ቤቱ ያለውን ርቀት ወይም ትምህርት ቤታችሁ ከቤታችሁ ምን ያህል ይርቃል፣ የትምህርት ቤታችሁን ርቀት relative to your house እየገለጻችሁት ነው ማለት ነው። ስለዚህ ፖዚሽን ቬክተር የምንለው አንድን ነገር with respect to something ያለበትን ፖዚሽን መግለጽ። ስለዚህ ትምህርት ቤታችሁ just 500 ሜትር ነው የሚርቅ ከቤታችን towards the north the south direction ብትሉ ፖዚሽኑን እየተናገራችሁ ነው። ፖዚሽንን የምትናገሩት በዚህ መልክ እንዴት ነው? አንድ ፖይንት እንደ ሪፈረንስ ትወስዳላችሁ then the location of an object መናገር እንችላለን ማለት ነው። እንደዚህ የምናደርግ ከሆነ ይሄንን ነገር ምን እንለዋለን? ፖዚሽን ቬክተር represent the position of an object relative to another point። ስለዚህ ከዚህ እንደምታዩት ፊገሩ ላይ በሶስት መንገድ ፖዚሽን ቬክተርን ልንናገር እንችላለን ወይም ልንገልጽ እንችላለን። የመጀመሪያው ዲስታንስ ኤንድ ቢሪንግ ይላል። ካያችሁት ምንድነው የምናደርግ? this is the vertical line, this is point B ልበልና and this is point A ከዚህ ጋር አለኝ this point B ነው ልበል። ከA ተነስቼ ወደ B ፖዚሽን ቬክተር አስቀመጥኩ። then relative to this vertical line A ቀዩ vertical line ነው። then ይሄንን አንግል 45 ዲግሪ አረኩት። ይሄን 20 ኪሎ ሜትር ሰጥቶኛል። በዚህ መልክ ፖዚሽንን መግለጽ እንችላለን። ቢሪንግ ያልነበት ምክንያት ቢሪንግስ are a measure of direction ነው። ግን ስትነሱ ከማን የምትነሱ ከሆነ ከኖርዝ ዳይሬክሽን ተነስታችሁ ወደ ቬክተሩ በክሎክዋይዝ ዳይሬክሽን ሮቴት የምታረጉ ከሆነ ቢሪንግ እንለዋለን። ኦኬ a measure of direction እና የምንለካ ግን ስንለካ ከምንድነው የምንነሳ? ከኖርዝ ሳይዱ ተነስተን ወደ ቬክተሩ በክሎክዋይዝ ሰዓት በሚቆጥርበት ዳይሬክሽን ሮቴት የምናረግ ከሆነ ቢሪንግ እንለዋለን። ስለዚህ በዚህ መልኩ this object መግለጽ እንችላለን። ኦብጀክት ያልነው በቢ ፖይንት ቢን in terms of point A and this vertical line መግለጽ እንችላለን። then እንደዚህ አርጌ ላስቀምጠው ይችላል ወይም እንደዚህ አርጌ ልገልጸው ይችላል። B is 20 ኪሎ ሜትር ኖርዝ ኢስት ኦፍ A ምን ያህል ርቋል? B is 20 ኪሎ ሜትር ከማን ርቋል? ከA ርቋል። በማን ዳይሬክሽን? በኖርዝ ኢስት። ኦኬ በመሃሉ ላይ ስለሚገኝ ከኖርዝ ተነስቼ ወደ ኢስት 45 ዲግሪ ስለመጣው ሃፉ ላይ ስላለው ኖርዝ ኢስት ኦፍ A ብዬ መግለጽ እችላለሁ። A ማለት this vertical line pass through point A ስላለፈ ነው። ኦኬ alternatively እንደዚህ መግለጽ እችላለሁ። B is 20 ኪሎ ሜትር from A on a bearing of 45 degree ማለት እንችላለን። ምን ያህል ኪሎ ሜትር ርቋል? point B ከፖይንት A 20 ኪሎ ሜትር on a bearing of 45 degree ማለት በA የሚያልፈው vertical line ስንት ርቋል? ከዚህ ፖዚሽን ቬክተር 45 ዲግሪ። በዚህ መልኩ መግለጽ እንችላለን። እንደዚህ አይነት አገላለጽ የፖዚሽን ቬክተር አገላለጽ እዚህ ጋር እንደምታዩት ዲስታንስ ኤንድ ቢሪንግ ተብሎ ተገልጿል። then we can express B in terms of polar form መግለጽም እንችላለን። እሱን ደግሞ ነይ ኮኦርዲኔት ሲስተም ያስፈልገኛል። x y ኮኦርዲኔት ሲስተም አስቀምጣለሁ። this is x coordinate, this is y coordinate, positive x and positive y coordinate ናቸው። then this point origin ነው, the origin of this coordinate system ነው። A ለበላት ችን point, then እቺ point B ለበላት the distance between the two ይሄ ያለው ፖዚሽን ቬክተሩን ሳስቀምጥ 20 ኪሎ ሜትር ሰጥቶኛል ማግኒቲዩዱን።
ግን አሁን የለካሁት አንግል from the positive x-axis to the vector in anti-clockwise direction ነው። ሉክ አሁን እየለካሁት ያለሁት ሰዓት በሚቆጥርበት ተቃራኒ አቅጣጫ ነው። የተነሳሁት ከፖዚቲቭ x-axis ነው። እንደዚህ ያርጌ የምለካ ከሆነ ፖላር ፎርም እንለዋለን። expression of the position of something using polar form ማለት አሁን እየገለጽኩት ያለሁት የሆነን ኦብጀክት ሎኬሽን እየተናገርኩ ነው፣ ግን የገለጽኩበት መንገድ ምን እንለዋለን? ፖላር ፎርም። ፖላር ፎርምን እንዴት ነው የምታስታውሱት? አንግሉን የምትለኩት ወይም ዳይሬክሽኑን የምትለኩት this one is 45 ዲግሪ ነች። ዳይሬክሽኑን የምትለኩት አንግል ብዙ ጊዜ በፊዚክስ የሚነግረን ዳይሬክሽንን ነው። ዳይሬክሽኑን የምትለኩት ከፖዚቲቭ ኤክስ አክሲሱ ተነስታችሁ ነው። ከፖዚቲቭ ኤክስ አክሲሱ ተነስታችሁ ወደ ቬክተሩ ኢን አንቲ ክሎክዋይዝ ዳይሬክሽን ሮቴት ካረጋችሁ ምን እንለዋለን? ፖላር ፎርም። ፖላር ፎርም ተጠቅሜ ፖዚሽን ቬክተርን እየገለጽኩ ነው ማለት ነው። ይሄንን ቬክተር ቢን ስገልጸው እንደዚህ ልናገር እችላለሁ። b is equals to በብራኬት ውስጥ አርጋችሁ /45 ዲግሪ ብዬ ባስቀምጥ በዚህ መልኩ ልገልጸው እችላለሁ። 20 indicates the magnitude of position vector b now. 45 degree indicates the direction. Okay, directionንም ማግኒቲዩድንም አብሮ ይገልጻል ማለት ነው። በዚህ መልኩ ቬክተር b from a መግለጽ እንችላለን ማለት ነው። ኦኬ፣ ይሄንን አገላለጽ ፖላር ፎርም እንለዋለን። ሶስተኛው ወይም ደግሞ by using component form መግለጽ እንችላለን። this is point a, this is point b ካልን ይሄ ፖዚሽን ቬክተሩ ነው ብለን አስቀመጥን። then ለዚህ ኮምፖነንት እናስቀምጥለታለን ማለት ነው። ኮምፖነንቶቹ ቱ ዳይሜንሽናል ፕሌን ላይ ካለ along the x axis አንድ ኮምፖነንት ይኖረኛል፣ along the y axis አንድ ኮምፖነንት። እነዚህን ኮምፖነንት ቬክተር እንላቸዋለን። ለወደፊት በሌላ ቪዲዮ የምናየው ይሆናል። ኦኬ፣ ሪዞሉሽን ኦፍ ቬክተር ስናይ ይሄንን የምናወራበት ይሆናል። ይሄ 14.1 ኪሎ ሜትር 14.1 ኪሎ ሜትር ሰጥቶኛል ሳይዱን። then ኮምባይን ስታረጉት ይሄንን ፖዚሽን ቬክተር መስጠት አለበት። ኦኬ፣ 20 ኪሎ ሜትር ያልነው ማለት ነው ይሄን ሳይድ ከዲያግራሙ ላይ። ስለዚህ በዚህ መልኩ ፖዚሽን ቬክተርን መግለጽ እንችላለን። ግን ፖዚሽን ቬክተር ማለት የአንድን ኦብጀክት መገኛ in terms of another object መግለጽ ወይም in terms of another point መግለጽ ማለት ነው። ኦኬ፣ or a position vector represents the position of an object relative to another point or another object። ይሄ የመጀመሪያው የቬክተር አይነት ነው። ይሄን ቬክተር b ያልነውን እንዴት ልገልጸው እችላለሁ? ቬክተር b is equals to ብዬ በኤክስ ኮምፖነንት ያለውን ቫልዩ 14.1 ኪሎ ሜትር ይሄ ቫልዩ ማለት ነው። በዋይ ያለውን ቫልዩ ይሄንን አስቀምጣለሁ 14.1። በዜድ ቫልዩ ያለው 3 ዳይሜንሽናል ስፔስ ላይ ኮንሲደር ካረጋችሁት በዜድ የለውም። ኦኬ፣ 0 ወስዳለሁ። we can express vector b እንደዚህ መግለጽ ይችላልው ማለት ነው። ኦኬ፣ ኮምፖነንት ፎርም ሲባል በብራኬት አረግና ኤክስ ኮምፖነንቱ ምን ያህል ነው አስቀምጣለሁ። ዋይ ኮምፖነንቱ ምን ያህል ነው? this is 1 ምን ያህል ነው? then z ኮምፖነንቱ ምን ያህል ነው? ሉክ አሁን እያወራሁት ያለሁት ኤክስ ዋይ ዚ ኮምፖነንት እያልኩ ያወራሁት ያለው 3 ዳይሜንሽናል ስፔስ ላይ ካለ የሆነ ቬክተር ኤክስ ኮምፖነንት ይኖረዋል፣ ዋይ ኮምፖነንት ይኖረዋል፣ ዜድ ኮምፖነንት ይኖረዋል። ሰርፌስ ላይ ካለ ወይም ፕሌን ላይ ካለ አንድ ቬክተር 2 ዳይሜንሽን ብቻ ነው የሚኖረው። ኦኬ፣ ሶስተኛው ዳይሜንሽን 0 የሆነበትን ምን እንለዋለን? ፕሌን ወይም ሰርፌስ እንለዋለን። እሱን ደግሞ ኤክስ ዋይ ኮኦርዲኔት ብቻ ብለን ነው ብዙ ጊዜ የምንገልጸው። ይሄ ቬክተር የምታዩት ኤክስ ዋይ ፕሌን ላይ ያለ ስለሆነ ዜድ ኮምፖነንቱን 0 አድርጌዋለሁ ማለት ነው። በዚህ መልኩ ቬክተር ቢን ልንገልጸው እንችላለን፣ ወይም ፖዚሽን ቬክተርን በኮምፖነንት ፎርም ተጠቅመን ልንገልጸው እንችላለን። ይሄንን ይመስላል። ወደ ሌላኛው ታይፕ ስንሄድ ዩኒት ቬክተር ሚለው እናገኛለን። ኦኬ፣ ዩኒት ቬክተር ኢዝ ኤ ቬክተር ይላል። ቬክተሮች ናቸው። ኦኬ፣ ቬክተር ስል ዩኒት ቬክተር ምን አለው ማለት ነው? ዩኒት ቬክተር ምንድነው እያልኩ ነው? ኢትስ ኤ ቬክተር እያልኩት ነው። ስለዚህ it has both magnitude and direction የሚለውን ቶሎ ማሰብ አለባችሁ። ማግኒቱድ አለው፣ ዳይሬክሽን አለው። with a length equal to 1 unit ሌንግዙ ግን ወይም ማግኒቱዱ ግን 1 ዩኒት ብቻ ከሆነ ቬክተሩ ያን ቬክተር ምን እንለዋለን? ዩኒት ቬክተር እንለዋለን። it's a vector but it has only 1 unit of magnitude 1 ዩኒት ብቻ ያለው ማለት ነው። ስለዚህ እዚህ ጋር የምታዩቸው ፒክቸሮች
1 ሜትር ይላል። ዩኒት ቬክተር ኦፍ ዲስፕሌስመንት ማለት እችላለሁ ይሄን። ኦኬ ማግኒቲዩዱ ስንት ነው? 1 ነው። እንደገና ኢትስ አ ቬክተር ዲስፕሌስመንት ቬክተር ስለሆነ 1n ይላል እዚች ጋር 1n ማለት ፎርስ ነው። n የፎርስ መለኪያ ስለሆነ ኒውተን የሚለውን ያመለክታል። 1 ማግኒቲዩዱን ታመለክታለች። ስለዚህ 1 ኒውተን ስል ዩኒት ቬክተር ኦፍ ፎርስ እንደሆነ ይናገራል። 1 ሜትር ፐር ሰከንድ ስኩዌር ስል ዩኒት ቬክተር ኦፍ አክሰለሬሽን ነው። ኦኬ 1 ሜትር ፐር ሰከንድ ስኩዌር ስል አክሰለሬሽን ነው፣ ምክንያቱም ማግኒቲዩዱ 1 ነው። ስለዚህ ዩኒት ቬክተር የምንለው ማግኒቲዩድ ኦር ሌንግዝ የምንለው ነገር መጠኑ ኦፍ ዩኒት ቬክተር ኦልዌይስ ስንት ነው? 1 ዩኒት ቬክተር is equals to ስንት ነው? ማግኒቲዩዱ 1 ዩኒት 1 ዩኒት ነው። እንደዚህ ማለት ነው። ዲስፕሌስመንት ከሆነ 1 ሜትር፣ ፎርስ ከሆነ 1 ኒውተን፣ አክሰለሬሽን ከሆነ 1 ሜትር ፐር ሰከንድ ስኩዌር፣ ቬሎሲቲ ከሆነ 1 ሜትር ፐር ሰከንድ እያለ የምንገልጸው ማግኒቲዩዱ 1 የሆነ and it's also a vector። ስለዚህ ቬክተር በመሆኑ ምክንያት ሉክ ዳይሬክሽን አለው። ቬክተር ዳይሬክሽን አለው። ዩኒት ቬክተርን ደግሞ ምናልን ቬክተር ናቸው ብለናል። ቬክተር እስከሆኑ ድረስ ዳይሬክሽን ይኖራቸዋል። እሱን እንግዲህ ፊዚክስን ለመማር እነዚህ ዩኒት ቬክተሮች ያስፈልጋሉ። ኦኬ ብዙ ቬክተር ኳንቲቲዎች በዚህ ነው የሚገለጹት። ኢን ካርቴዥያን ኮኦርዲኔት ኦር ኢን ሬክታንጉላር ኮኦርዲኔት ሲስተም እንለዋለን፣ ወይም 3 ዳይሜንሽናል ስፔስ እንለዋለን። ኦኬ የትኛው አፕሮፕሪየት እንደሆነ ለእናንተ አላቅም፣ ብቻ 3 ዳይሜንሽናል ስፔስ እያልኩ ሄዳለሁ። ምን ማለት ነው 3 ዳይሜንሽናል ስፔስ? ኤክስ ኮኦርዲኔት፣ ዋይ ኮኦርዲኔት ኤንድ ዚ ኮኦርዲኔት ያለው ማለት ነው። ኦኬ assume this is the z coordinate, this is the x coordinate and this is the y coordinate። ስለዚህ ይሄንን 3 ዳይሜንሽናል ስፔስ ወይም ማትማቲክስ ላይ ካለ አላቅም ካርቴዥያን ኮኦርዲኔት ሲስተም ወይም ሬክታንጉላር ኮኦርዲኔት ሲስተም እንለዋለን። ብቻ 3 ዳይሜንሽን ያለው ማለት then the unit vector along the x axis ዩኒት ቬክተር ታስቀምጣላችሁ። ማግኒቲዩዷ 1 የሆነ along the x axis and the unit vector along the y axis ታስቀምጣላችሁ። ማግኒቲዩዷ 1 የሆነ ግን በy ዳይሬክሽን የምታመለክት ዩኒት ቬክተር along the z ዳይሬክሽን ደግሞ ዩኒት ቬክተር ነው፣ ማግኒቲዩዷ 1 ነው፣ የምታመለክት ግን በz ዳይሬክሽን ነው። ስለዚህ ዩኒት ቬክተር ሆኖ በኤክስ አክሲስ የሚያመለክተውን i እንለዋለን። እሺ i is a unit vector in the direction of x axis። ኦኬ እዚህ ጋር የምታዩት ማለት ነው ዩኒት ቬክተር i is 1 ዩኒት 1 ዩኒት ነው ያለው but it points in the x direction። ስለዚህ በኤክስ አክሲስ ፖይንት የሚያደርገውን ዩኒት ቬክተር i እንለዋለን። then the unit vector j means it's a unit vector 1 ዩኒት ነው ያለው but it points on the y direction። በy direction point የሚያደርግን ዩኒት ቬክተር j እንለዋለን። and k የምንለው እዚህ ጋር የምታዩት በz አክሲስ ያለውን k እንለዋለን። ስለዚህ እቺ i ነች፣ እቺ j ነች፣ እቺ k ነች። ኦኬ k means the unit vector in the direction of the axis። በዚህ አክሲስ ያለች ዩኒት ቬክተር k ትባላለች። በx i በy j። ይሄንን አእምሯችሁ ውስጥ ሁሌም ማስታወስ አለባችሁ። ኦኬ ምክንያቱም እነዚህን እንጠቀማለን ስለ ፎርስ፣ ስለ አክሰለሬሽን፣ ሌሎች ቬክተር ኳንቲቲዎች ሲመጡ በቬክቶሪያል ፎርም ሊገለጹ ይችላሉ። ቬክቶሪያል ፎርም ሆኖ ኢን ኮምፖነንት ፎርም እንላለን። ኦኬ ቬክተሮችን ወደ ኮምፖነንት ፎርም ለመከፋፈል፣ ቬክተሮችን ለመደመር፣ ለማቀናነስ እነዚህ ያስፈልጋሉ። ኦኬ the amounts of the vector in the x direction ምን ያህል ነው? the amounts of the given vector in the y direction ምን ያህል ነው? በዚህ ዳይሬክሽን የተሰጠው ቬክተር ምን ያህል ነው የሚሉትን ለማውራት i j k ያስፈልጋሉ። they are unit vectors but i in the x direction, j in the y direction, k in the z direction መሆኑን ሁሌም አስታውሱ። ኦኬ እነዚህ ቬክተሮች ጥቅማቸው ምንድነው? ዳይሬክሽንን ስፔሲፋይ እንድናረግ ያደርጉናል። ኦኬ የሆነ ቬክተር ቢሰጠን ምን ያህል ነው በኤክስ አክሲስ፣ ምን ያህል ነው በዋይ አክሲስ፣ ዳይሬክሽን የምንገልጽባቸው ናቸው። ኤኒዌይ እነዚህን ይመስላሉ ዩኒት ቬክተሮች። ወደ ሌላኛው ስንሄድ ኮሊኒየር ቬክተር የሚል እናገኛለን። ኮሊኒየር ቬክተርስ are vectors
limited to only one dimension በአንድ ዳይሜንሽን የሚገኙ ቬክተሮች ኮሊኒየር ቬክተርስ እንላቸዋለን። ኦኬ ኮሊኒየር ነው ወይም አይደለም ለማለት የተሰጡ ቬክተሮች ከአንድ በላይ የሆነ ቬክተር ያስፈልጋቸዋል። ኦኬ ከአንድ በላይ የሆነ ቬክተር ሲኖራችሁ ኮሊኒየር ናቸው ወይስ አይደሉም ማለት እንችላለን። ምክንያቱም ማወዳደር ማለት ነው ዳይሬክሽናቸው በየት አቅጣጫ ነው ያለ ብለን የምናይበት ነው። ሁለትና ከዛ በላይ የሆኑ ቬክተሮች ኮሊኒየር የምንላቸው መቼ ነው? በአንድ አይነት ዳይሜንሽን ሲገኙ። ኦኬ this one is one vector እዚህ ጋር ስዕሉ ላይ እንደምታዩት this is another vector ይሄኛው another vector። አሁን ላይን ብስል ኦኬ በብሮክን ላይን እዚህ ጋር የምታዩት ላይን ቢሆን እነዚህ ቬክተር 1 2 3 ብላቸው በተመሳሳይ ላይን ነው ያሉት but vector 3 in the opposite direction of 1 and 2 ነው። ኦፖዚት ቢሆን ችግር የለውም ብቻ ኮሊኒየር ለመባል ምንድን ማሟላት አለባቸው? በአንድ ዳይሜንሽን መገኘት አለባቸው። ኦኬ along the x axis ብል አሁን ለምሳሌ ይሄ ቬክተር 3 ቬክተር 2 ቬክተር 1 እንላቸው በኤክስ አክሲስ ብቻ ነው ያሉት። ስለዚህ ቬክተሮች በአንድ አይነት አቅጣጫ ሲደረደሩ በአንድ በሆነ መስመር ላይ ሲያረጉ ምን እንላቸዋለን? ኮሊኒየር ቬክተርስ or vectors lying on the same straight line። ኦኬ ብዙ ቬክተር ነው በአንድ አይነት ስትሬት ላይን ካሉ እነሱን ቬክተሮች ምን እንላቸዋለን? ኮሊኒየር ቬክተር። ሉክ አሁን two vectors are said to be collinear ሁለት ቬክተሮች ኮሊኒየር ለመባል ማሟላት ያለባቸው ነገር ምንድነው? ለምሳሌ this is vector a ልበል and this is vector b ልበልና ሁለት ቬክተሮች አሉኝ just example ነው a እና b የሚባሉ a parallel with b መሆን አለበት። ኦኬ the first criteria ይሄ ነው። ሁለቱ ቬክተሮች ምን መሆን አለባቸው? parallel to each other መሆን አለባቸው። ኦኬ ወይም the angle between the two vectors 0 ዲግሪ መሆን አለበት እንዳላወሳስበው እንጂ or 180 ዲግሪ መሆን አለበት። ኦኬ ሁለት ቬክተሮች በተመሳሳይ አቅጣጫ ፖይንት የሚያደርግ ከሆነ በመካከላቸው ያለው አንግል 0 ነው። in opposite direction ፖይንት የሚያደርጉ ከሆነ the angle between them 180 ዲግሪ ነው ምንል። just ይሄን forget it ከፈለጋችሁ መርሳት ኮንሲደር አታርጉት። ብቻ ምን መሆን አለባቸው? parallel መሆን አለባቸው the first criteria and the second criteria they act along on the same line the second criteria ሁለቱም ቬክተሮች አክት የሚደረጉት የት ላይ መሆን አለበት? along the same line መሆን አለበት። ኦኬ ሁለቱ the same line መሆን አለበት። just ለምሳሌ this is a line ብዬ ልግለጽ። ይሄ broken line አድርጌ ይሄ ነው ላይን ልበልና this is one vector ልበል toward this direction this is another vector ልበል። ሁለቱ ምንድናቸው? ኮሊኒየር ናቸው። እንዴት ነው ኮሊኒየር መሆናቸውን ያወቁኝ? parallel ናቸው። ኦኬ they are parallel the first criteria ሟላ then the second criteria ማየው ሁለቱ አንድ ላይ ነው ወይ ያሉት the same line ካሉ yes they are collinear ማለት ይችላሉ። ስለዚህ ይሄኛው broken ላይን ያሉት ሁለቱም በተመሳሳይ ላይን ስለዚህ በተመሳሳይ አንድ የሆነ መስመር ላይ ነው ያሉት they are collinear ሁለቱን collinear ናቸው ማለት ይችላል ማለት ነው። ኦኬ look ኮሊኒየር ለመባል ሁለትና ከዛ በላይ የሆኑ ቬክተሮች መጀመሪያ የምታዩት ክራይቴሪያ parallel መሆን አለባቸው። then the second criteria act along the same line ለምሳሌ ይሄኛውን አንድ ቬክተር ልውሰድ a የሚባል ቬክተር toward this direction ይሄኛው ደግሞ another ቬክተር ልውሰድ toward this direction ሁለቱ ኮሊኒየር ናቸው b ልበለውና ሁለቱ ኮሊኒየር ናቸው አይደሉም። ኦኬ ምክንያቱም parallel አይደሉም። መጀመሪያ ሲጀመር parallel እንኳን ቢሆኑ አንድ አይነት መስመር ላይ አይደሉም ያሉት ሁለቱ ቬክተሮች። ስለዚህ they are not collinear ማለት ይችላል። ሁሉ ጊዜም አምሯችሁ ላይ collinear የሚለው ወርድ ሲመጣ they are vectors limited to only one dimension በአንድ አቅጣጫ ብቻ የሚገኙ ማለት ነው። መጽሐፋችሁ ላይ ያለው ምሳሌ ቦክሱ ላይ 3 ፎርሶች ኤግዘርት ቢደረጉ አይነት ነገር ነው። ቬክተር 3 ብንለው ይሄን on the opposite direction of this one ነው ከሁለቱ ቬክተሮች በተቃራኒ ችግር የለውም ዳይሬክሽኑ ምክንያቱም ይሄና ይሄ parallel ናቸው ይሄና ይሄም parallel ናቸው አንግሉ ብቻ ነው የሚለያያቸው እንጂ they are parallel። ስለዚህ በኦፖዚት ዳይሬክሽን ሆኖ በተመሳሳይ ዳይሬክሽን አንድ ላይ ችግር የለውም ኮሊኒየር ለማለት አይ ቲንክ ተረድታችሁኛል ብዬ ተስፋ አደርጋለሁ።
ወይም ከዚህ ላይ አንድ ኤግዛምፕል እንይና እንሂድ ኮሊኒየር ለሚለው ማለት ነው ሪል ኤግዛምፕል ይሄንን ኤግዛምፕል ስናይ ገመድ ጉተታ ነው ኦኬ ሁላችንም የምናውቀው ነው ከሁለት ግሩፕ ተከፍለን በአንድ ሳይድ እና በአንድ ሳይድ ሆነን የምንጫወተው ጨዋታ አይነት ወይም ስፖርታዊ ውድድር ልንለው እንችላለን ነው ሶ ሉክ ይሄኛውን ሰውዬ ይሄን እንዳለ የተደረደሩትን ሰዎች ስታዩ የሚስቡት ገመዱ ላይ ነው ስለዚህ ፒክቸሪያሊ ስንገልጸው this is the rope ገመዱ ልበል then እነዚህ ሰዎች ናቸው ልበል እየሳቡት ነው ይሄን ገመድ እንደዛ አርጌ ልስለው ይችላል ኦኬ እነዚህ አንድ ቡድን ናቸው ይሄኛው አንድ ቡድን ናቸው ስለዚህ እነዚህኞቹ ወደዚህ ገመዱን ይስቡታል እነዚህ ወደዚህ ገመዱን ይስቡታል እና ኤግዘርት የሚያረጉትን ፎርስ ስንስለው ገመዱ ይሄ ነው ይሄ የመጀመሪያው ሰውዬ ኤግዘርት የሚያረገው ፎርስ ይሄን ያህል ቢሆን just ባሮ ልግለጸው ይሄኛው ሰከንድ ፐርሰን ይሄኛውን ፎርስ ኤግዘርት ቢያረግ ገመዱ ላይ ይሄኛው ሰውዬ እዚህ ጋር ያለውን አማውንት ኦፍ ፎርስ ኤግዘርት ቢያረግ እነዚህ ሶስት ሰዎች ደግሞ በተቃራኒ አቅጣጫ ይሄንን ያህል ቢስቡት አክቹአሊ በተለያየ መጠን ፎርስ ነው የሚስቡት ስለዚህ አሮን ማትለቅ ማትነሽ ትችላላችሁ then pictorially እንደዚህ መግለጽ ይችላል እያንዳንዱ ሰው ገመዱ ላይ ኤግዘርት የሚያረገው ፎርስ ኮሊኒየር ነው ኦኬ ምክንያቱም ፓራላል ናቸው the first criteria the second criteria ሁሉም ስትሬት ላይን ያለ ገመድ ላይ ነው ኤግዘርት የሚደረጉት ስለዚህ በዚህ ልታስተውሱት ትችላላችሁ ኮሊኒየር የሚለውን this is f1 ብትሉት ይሄን f2 ብትሉት f3 f4 f5 f6 እነዚህ ሁሉ ፎርስ ናቸው አንድ ስትሬት ገመድ ላይ ነው ኤግዘርት የተደረጉት እንደገና ፓራላል ናቸው ስለዚህ ይሄ ገመድ ጉተታ ኤግዘርት የምታረጉት የፎርስ መጠን ገመዱ ላይ ኮሊኒየር ቬክተርስ ማለት እንችላለን እነዚህን ፎርሶች ሌላው የምናየው coplanar vector ነው ኦኬ this refers to vectors in the same two-dimensional plane plane ላይ ነው plane የምለው two-dimensional object ነው or surface ልንለው እንችላለን ኦኬ surface ልትሉት ትችላላችሁ plane ማለት ለምሳሌ የናንተ የደብተራችሁ ወረቀት plane ነው ወይም surface ነው black board ወይ white board የምትማሩበት እንደ plane ወይም እንደ surface ነው የምንወስደው ምክንያቱም thickness-ን በጣም ትንሽ ስለሆነ compared to this side and this side የወረቀታችሁ አሁን የደብተራችሁ ወረቀት ይሄኛው ረጅም ነው እቺኛይቱ አጠር ያለች ነች ስለዚህ length አለው width አለው thickness ግን እጅግ በጣም ትንሽ ነው z ኮምፖነንቱን ከthickness ጋር ስናያይዘው 0 ይሆናል ስስ ስለሆነ ማለት ስለዚህ እንደዚህ አይነትን surface plane እንለዋለን two dimensional plane x እና y ኮምፖነንት ብቻ ነው ያለው ኦኬ vertical እና horizontal component z component የለውም so እንደዚህ አይነት plane ላይ ያሉ ቬክተሮቹን ምን እንላቸዋለን coplanar vector okay this may include vectors at different angle አንግሉ ቦዘር ያረገንም ወይም ከላችሁ ያለው አንግል coplanar ናቸው ወይም አይደሉም ለማለት ኮንሲደር እናረጋው ምናየው ምንድነው ሁለቱ ቬክተሮች the same two dimensional plane ላይ መገኘታቸው አንግሉ ሊለያይ ይችላል ችግር የለውም እሱ ስለዚህ ከዚህ ፊገር ላይ ስታዩ 5 km to the north direction አለ 12 km to the east direction አለ they are perpendicular 90 degree form አርገዋል እዚህ ፒክቸር ላይ ስታዩት but these two displacement vectors ምንድናቸው coplanar vector ናቸው ኦኬ እንዴት ነው ያወቁት አንድ አይነት ፕሌን ላይ ነው ያሉት ሁለቱ ቬክተሮች አንድ አይነት ፕሌን ይሄንን x ብትሉት ይሄ y ብትሉት xy ፕሌን ላይ ነው ያሉት ማለት ነው ግልጽ እንደሚሆን ተስፋ አደርጋለሁ እንደዚህ አይነት ተመሳሳይ ፕሌን ወይም እንደዚህ ይሳሉለት ኦኬ ይሄ this is a plane for this displacement vectors ብልዬ ባስቀምጥ ይሄኛው በx axis direction ያለ ይሄኛው በy axis ስለዚህ two dimensional plane ነው we can say they are coplanar vectors ማለት እንችላለን ማለት ነው ሁለቱን ሌላ ኤግዛምፕል ይሄንን ማየት እንችላለን coplanar vectors they three or more vectors are said to be coplanar vectors if they lay on the same plane አሁን look plane ይሄ ነው ኦኬ plane ይሄ ነው a የሚባል ቬክተር አለ b የሚባል ቬክተር አለ c የሚባል ቬክተር አለ d የሚባል ቬክተር አለ ሁሉም the same plane ላይ ስላሉ coplanar vectors ማለት እንችላለን ማለት ነው ወይም ይሄ እናንተ ደብተር ወረቀት ነው ኦኬ ብላችሁ ስቡ የናንተ የደብተራችሁ አንድ ወረቀት ነው then
ላይን ልሳል እዚህ ላይ የፈለኩትን ላይን ወደዚህ አንድ እንደዚህ የፈለኩትን ያህል ልሳል they are coplanar vectors እነዚህ የምታዩቸው ሁሉ እዚህ ጋር የሳልኳቸው coplanar vectors ናቸው ኦኬ ለምንድነው እንደዛ ምን ፕሌን ላይ ነው ያሉት ኦኬ ወረቀቱን እንደ ፕሌን ነው የምወስደው እንደ xy ፕሌን የደብተራችሁን ወረቀት ስለዚህ አንድ አይነት the same plane ላይ ያሉ n numbers of vectors ብዙ ሊሆን ይችላል 10 ሊሆን ይችላል 20 ሚሊዮን ሊሆን ይችላል the same plane ላይ ካሉ coplanar vectors እንላቸዋለን then the next example ይሄንን ኤግዛምፕል እንውሰድ ኦኬ 3 forces acting on a cube ነው a የሚባል ፎርስ አለ b የሚባል ፎርስ አለ c የሚባል በቀይ red lines indicates the forceውን ነው የሚያመለክቱት እና ስም አላቸው a b and c ተብለዋል ኦኬ then look አሁን ሶስቱንም ከወሰዳችሁ a b c የሚባሉትን ፎርሶች በአንዴ simultaneously ከወሰዳችሁት they are not coplanar vectors ኦኬ ሶስቱም በአንድ ላይ coplanar vector ሊሆኑ አይችሉም ስለዚህ ለማየት እያንዳንዱን ፕሌን እየገነጠልን እንውሰድ መጀመሪያ xy ፕሌኑን ልውሰድ ኦኬ xy ፕሌኑን ስወስድ ሉክ ይሄንን ታያላችሁ y ኮምፖነንት ይሄ ማለት ነው then ይሄኛው ደግሞ x ኮምፖነንት አለኝ ይሄንን y ይሄንን x ስለዚህ ይሄ ፕሌን xy ፕሌን ይባላል ፕሌኑ የተሰራ along the horizontal እና along the vertical direction x እና y ያልኳቸው መጀመሪያ ፕሌን ምለው 2 dimensional object ነው 2D ነው 3 dimensional object አይደለም ወይም ፕሌን ምለውን እንደ surface ትሪት ልታረጉት ይችላልላችሁ z ኮምፖነንቱ 0 የሆነበት ወይም ከሶስት አንዱ ከx ከy ከዚህ አንዳቸው 0 የሆነበት ፕሌን እንለዋለን አሁን እዚህ ጋር የወሰድኩት የሳልኩት ስዕል እኔ xy ፕሌን ነው then look በx axis ከስዕሉ ማን ቬክተር አለኝ ፖይንት የሚያረግ ወደ x አቅጣጫ ቬክተር b አለኝ and ይሄን ደግሞ ዩት ቬክተር a የተባለውን ወደ ማን አቅጣጫ ነው ያለው ወደ y አቅጣጫ this is vector a so in xy plane consider የምታረጉ ከሆነ a and b are coplanar xy plane ብቻ consider የምታረጉ ከሆነ vector a እና vector b coplanar ናቸው but if you consider vector c የሚባለው ፎርስ ሌላ ፕሌን ላይ ነው ያለው በዚህ ኬዝ ስለዚህ c በxy ፕሌን ጊዜ ለm ለbም coplanar vector አይደለም አንድ በሉ ሁለተኛ ምን ወስደው xz ፕሌን ነው xz ፕሌንን ሶስት look this is the x axis and this is the z axis በስዕሉ መሰረት ነው እየሳልኳቸው ያለሁት and ይሄ ፕሌኑ ነው ኦኬ ይሄ እንዳለ ሰርፌሱ ነው ይሄን ሰርፌስ ምን እንለዋለን xz ፕሌን ይሄ ፕሌኑ ነው just እንደናንተ ደብተር ወረቀት ማለት ነው ግን ያለው በማን ነው በxz ፕሌን ነው look አሁን በx b ምክንያቱም ከስዕሉ ላይ b ቬክተር along the x axis ነው ይሄ ያለኝ this is vector b በz axis ፖይንት የሚያደርግ ቬክተር ማን አለኝ c አለኝ ወደዚህ c አለኝ ስለዚህ xz ፕሌንን የምትወስዱ ከሆነ c and b are coplanar vectors but a consider የምታረጉ ከሆነ ይሄን ፕሌን ወስዳችሁ another plane ላይ ስላለ ከxz ፕሌን ውጭ ስለሆነ ቬክተር a በዚህ ኬዝ በxz ፕሌን ጊዜ ለሲም ለቢም ቬክተር a coplanar መሆን አይችልም በxz ፕሌን ጊዜ coplanar vectors የምንላቸው bንና cን ብቻ ነው the same plane ላይ ያለ and the next የሚቀረን ማን ፕሌን ነው yz plane yz ፕሌንን ኮንሲደር ስታረጉ እየከፈልኩ ያየሁት ነው ስለዚህ y axis እንደዚህ ያለኝ and z axis እንደዚህ ያለኝ okay from the diagram then ይሄ እንዳለ ፕሌኑ ነው ይሄ ፕሌኒ ነው okay እንደ ደብተራችሁ ወረቀት ማለት ነው this is the plane but ይሄ ፕሌን የት ላይ ነው ያለው xz plane
ኤክስ ዚ ፕሌንን ኮንሲደር ስታደርጉ ኤ ወደ ማን ነው ፖይንት እያደረገ ያለ ወደ ዋይ ዳይሬክሽን ኦኬ this is vector a ዜድን ይሄ ዜድ ነው አክሲስ ይሄ ዋይ አክሲስ ነው ወደዚህ ደግሞ ማን ቫሪ ያደረገች ነው ሲ ስለዚህ ዋይ ዚ ፕሌንን ስትወስዱ a and c are coplanar but b another plane ላይ ስላለ for this case yz plane consider ስናደርግ b is not coplanar with vector a and vector c ማለት እንችላለን I think ተረድታችሁኛል ብዬ ተስፋ አደርጋለሁ በዚህ መልኩ ፕሌንን ኮንሲደር እያደረግን coplanar ናቸው ወይስ አይደሉም እያልን እያንዳንዱን ቬክተር ማየት እንችላለን ማለት ነው ይሄ ኪዩብ ትንሽ የኮምፕሌክስ ኤግዛምፕል ነው just በዚህ ባሳየሁት መልኩ ተረድታላችሁ ብዬ ተስፋ አደርጋለሁ ኦኬ አሁንም ላስታውሳችሁ የምፈልግ ሶስቱን አንድ ላይ ከወሰዳችኋቸው they are not coplanar vectors ሶስቱንም ሳይመልቴኒየስሊ ከወሰዳችኋቸው ምክንያቱም በተለያየ ፕሌን ይገኛሉ ሁለቱ ከአንድ አይነት ፕሌን ከተገኙ ሶስተኛው ከሌላ ፕሌን ነው የሚገኘው ኦኬ ሁለቱ ኤ እና ቢን ከወሰዳችሁ ሲ ሌላ ፕሌን ላይ ነው ሲ እና ቢን ከወሰዳችሁ ኤ ሌላ ፕሌን ላይ ነው ሲ እና ኤን ከወሰዳችሁ ቢ ሌላ ፕሌን ላይ ነው ስለዚህ ሶስቱም አንድ ላይ coplanar vector መሆን አይችሉም እያንዳንዱን ሰርፌስ ስንወስድ ግን እያንዳንዱን ፕሌን ገንጥለን እያየን ስንሄድ ግን የሚሆኑ አሉ just እንደዚህ ማለት ነው እና እንዳየናቸው then ይሄንን የመጀመሪያውን ቶፒክ በዚህ ቪዲዮ ጨረስኩ በዚህ ቪዲዮ ምን አይተናል ቬክተር ኳንቲቲ የምንለው a vector quantity has both magnitude and direction በመጠን የሚገለጽና አቅጣጫን የሚጠቁም ነገር እንዳለው ቬክተር አይተናል ስኬለር የምንለው ደግሞ በማግኒቱድ ብቻ የምንገልጸው ነው ቬክተርን by drawing arrow ስለን represent ማድረግ እንችላለን እና different types of vector አይተናል position vector ምንድነው collinear ምንድነው along the same line ያለ ቬክተር ነው coplanar vectors የምንለው ደግሞ in the same two dimensional plane ላይ ያሉ ቬክተሮችን coplanar እንላቸዋለን ለወደፊት እነዚህ collinear ናቸው ወይስ አይደሉም ምናምን የሚለውን ቼክ እና የምናደርግበት መንገድ እንማራለን የዛሬው ቪዲዮ ይሄንን ይመስላል ያልገባችሁ የምትጠይቁኝ ጥያቄ ካለ ልጠይቁኝ ትችላላችሁ ማንበብ ይኖርባችኋል እኔ ያስተማርኩ ያለሁት just ቴክስቱ በሚለው መሰረት ብቻ ነው ኦኬ እሱን ኮንሲደር እንድታረጉልኝ እፈልጋለሁ የምታዩት ሰዎች ለጓደኞቻችሁ ሼር አድርጉት የመጨረሻ መልእክቴ ነው አመሰግናለሁ